ሀይ፣ ህሉና መለሰ ነኝ። ዛሬ ስለ አብስትራክት ክላስ አስረዳችኋለሁኝ። አብራችሁን ቆዩ። አብስትራክት ክላስ ለመስራት በመጀመሪያ ዳክተር ጃቫችንን እንከፍታለን። እዚህ ጋር አሁን እንደምታዩት ከሆነ ሁለት የተለያዩ አይነት ኦብጀክቶች አሉኝ። አንዱ ሲሊንደር ነው፣ አንዱ ደግሞ ባክስ ነው። እነዚህ አሁን የእነዚህን የሁለቱን ኤሪያ እና ቫሊዩም ለማውጣት ግዴታ አራት ሜትድ መስራት አለብን። አንዱ የስኩዌሩን ኤሪያ የሚያወጣልን፣ የሰርክሉን ኤሪያ የሚያወጣልን፣ የዚኛውን የሬክታንግሉን ኤሪያ የሚያወጣልን እያደረግን ብዙ ነው መስራት ያለብን። ግን አብስትራክት ክላስ ካለን በቀላሉ በትንሽ ክላሶች መስራት እንችላለን። አሁን እሱን እንስራ። አዲስ ክላስ ትፈጥራላችሁ አብስትራክት ክላስ ለመጠቀም። ከዛ በኋላ እዚህ ጋራ ክላስ ኔሙን ኮንቴነር ትሉታላችሁ። እኔ ለምሳሌ የመጣሁት ነው ኮንቴነር ትሉታላችሁ። እዚህ ጋር እንደምታዩት ከሆነ አብስትራክት ሚል አለ። አሁን እያስተማርኳችሁ ስለሆነ ለአሁን አትጠቀሙት፣ ግን ለወደፊቱ ከዚህ በኋላ ካስረዳችሁ በኋላ መጠቀም ትችላላችሁ። ኮንቴነር የሚለውን ክላስ እንፈጥራለን። ከዛ እዚህ ውስጥ ካልኩሌት ቫሊዩ የሚባል ሜትድ ሰራለኝ። እዚህ ጋር እንደምታዩት ከሆነ ካልክ ቫሊዩ የሚባል ሜትድ ፈጥር ያለኝ። ይኛው የሚያደርገው ቫሊዩምን ካልኩሌት የሚያደርግ ነው። ቫሊዩም ኤሪያ ምናምን ጠቀሙ ሜትዶች ሲሰራ ብዙውን ጊዜ በተለያዩ ክፍሎች ላይ ቀለል ብሎ እንዲገባቸው አስቤ ነው እነዚህ የምጠቀመው። ትላልቅ ፕሮጀክት ሲሰሩ እንደዚህ በጣም ቀላል ነገር አይሰጣችሁም። በጣም ከባድ ነገሮች ናቸው፣ ከባድ ሜትዶች ናቸው ስሩ የምትባሉት። እንደየስራው ይለያያል፣ ግን ያው ከበድ ያለ ነገር ነው የሚሰጣችሁ። እንደዚህ ቫሊዩም ስሩ ምናምን ብሎ የሚሰጧችሁ የለም። እና የራሳችሁንም አልጎሪዝም ስፈጥሩ ሜትዳችሁ ላይ በጣም ብዙ ኮዶች ጽፋላችሁ። ቺ ብቻ ሁለት ላይም ብቻ ያረኩት ቀለል ብሎ እንዲገባችሁ ብዬ ነው ኮንሰፕቱ። አሁን እዚህ ጋር ካልኩሌት ቫሊዩ የሚባል ሜትድ ሰርቻለኝ። ይህ የሚያደርገው ቅድም እንዳሳየዋችሁ ከሆነ እዚህ ጋር ሁለት ኤሪያዎች ማውጣት አለብን፣ ለሰርክሉና ለስኩዌሩ። ስለዚህ የእነሱን ኤሪያ እዚህ ጋር ሌንግዙን ብቻ መስጠት ነው ያለብን። ሌንግዙን ስንሰጠው የሰርክሉ ቱ ፓይ አር ስኩዌር ያደርግልናል፣ የስኩዌሩ ደግሞ ሌንግዝ ታይምስ ሌንግዝ ያደርግልናል። እነሱን ሜትዶች እንፈጥራለን ሁለቱን። የተለያዩ ብዙ ለሁሉም አንፈጥርም፣ ለላይኛው ለታችኛው ምናምን አንፈጥርም። በአብስትራክት ክላስ በቀለል ባለ መንገድ እንፈጥር። ከዛ በኋላ እሱ ደግሞ ያገኘነው ሌንግዙ ከሀይቱ ጋር እንዲባዛ ያደርጋል። ከዚህ ጋር ፓስ ካረግንለት ጋራ ከእሱ ጋር እንዲባዛ እናደርገዋለን። ከዛ በኋላ ሲስተም ዳራ ወዳ ፕሪንት ላይን ብሎ ያወጣል። ግን አሁን ይሄኛው ካልኩሌት ኤሪያ ኦፍ ቤዝ የሚለውን አክሰስ ለማድረግ እዚህ ውስጥ አብስትራክት ሜትድ እንፈጥራለን። አብስትራክት ሜትዱን የምንፈጥረው በዚህ ነው፣ ባዶ ሜትድ ነው የምንጽፈው። አብስትራክት ሜትዱ ይህን ይመስላል። አብስትራክት ሜትዱ የሚሆነው ባዶ ሜትድ ነው የሚሆነው፣ ምንም ነገር የለውም። እዚጋ እንደምታየው ከሆነ ሴሚኮለን ያደረግ ነው መጨረሻ ላይ። ይህ የሚሆነበት ምክንያት ባዶ ሜትድ ነው። ባዶ ሜትዱ ደግሞ አብስትራክት መሆኑን ለማሳየት እዚህ ጋር አብስትራክት ሚል ቃል እንጽፋለን። ፐብሊክ ብለን አብስትራክት ማለት አለብን። ይህንንም አብስትራክት ካለን ሙሉ ክፍሉ አንድ ሜትድ አብስትራክት ካላችሁ ክፍላችሁ ውስጥ ክላሱ በሙሉ አብስትራክት መሆን አለበት። ስለዚህ እዚህ ጋራም ፐብሊክ ብለን አብስትራክት እንላለን። ስለዚህ አሁን አብስትራክት ክላሳችንን ፈጠረን። አሁን የምንፈጥረው ካልኩሌት ኤሪያ ኦፍ ቤዝ ሜትድ እንፈጥራለን ለሁሉም ማለት ነው። ለሰርክልና ለስኩዌሩ ሁለት ሰብ ክላሶች እንፈጥራለን። ኤክስቴንድ ያደርጋሉ ይህን ኮንቴነሩ፣ ሁሉንም ነገር ይወስዳሉ። ከዛ በኋላ እነሱ የሚያደርጉት ካልኩሌት ኤሪያ ኦፍ ቤዙን ብቻ ይሰሩልናል ማለት ነው። ካልኩሌት ኤሪያ ኦፍ ሜትድ የሚለውን ይጨርሱልናል። እዚህ ጋውን ባዶ የሆነበት ምክንያት ይህኛውን እዚህ ጋራ የሚገባለትን ፓስ የተደረገውን እዚህ ጋር ያወጣዋል። ከዛ በኋላ ቫሊዩም ብሎ ካንካትኔት ያደርግልናል ማለት። አሁን ሰርክል ኮንቴነርና ስኩዌር ኮንቴነሩ እንስራው። እዚህ ጋር እንደምታዩት ከሆነ ስኩዌር ኮንቴነርና ሰርክል ኮንቴነር የሚባሉ ሁለት ክላሶች ይንፈጠር ያለኝ። እነሱ ክላሶች የሚያደርጉት ኤክስቴንድ ያደርጉታል። ከዚህ በፊት እንዳስረዳዋቸው ኢንሄሪተንስ ላይ ያንን ክላስ ኢንሄሪት ያደርጉታል። ኤክስቴንድ ሳረገው ሁሉንም እዛ ውስጥ ያሉትን ሜትዶች እዚህ ጋር እንዲገባ ያደርጋል ማለት ነው። ልክ የኛውንም ሳረግ አብስትራክት የሆነውን ባዶ ስለሆነ እዚህ ጋር መጨረስ አለብኝ። እዚህ ላይ ኤክስቴንድ ሳረገው የዛን ክላስ ባዶ ያረኩትን እጨርሰዋለሁ። ስለዚህ ኤክስቴንድስ ኮንቴነር ላለኝ ሁሉንም እንዲወስድልኝ ኢንሄሪት እንዲያደርግልኝ ለሁለቱም ለስኩዌሩም ለሰርክሉም ላለኝ ኤክስቴንድ ካረግነው በኋላ እዚህ ጋር አዲሱ ሜትዳችን የሚሆነው ካልኩሌት ኤሪያ ኦፍ ቤዝ ነው የሚሆነው ሜትዳችን። ይሄኛውን ሜትድ ካልጻፍን ኢረር ይሰጠናል የኤክስቴንድ ያደረግንባቸው ሰብ ክላሶቻችን። ስለዚህ ፐብሊክ ቮይድ ካልኩሌት ኤሪያ ኦፍ ቤዝን ሜትዱን እንጨርሰዋለን ማለት ነው ለዚህ ለሁለቱ ክላስ። ስለዚህ አሁን እጽፋለኝ፣ እናንተም ጻፉት። እዚህ ጋር እንደምታዩት ከሆነ ለሁለቱም ክላሶች ፐብሊክ ደብል ካልኩሌት ኤሪያ ኦፍ ቤዝ ፈጥር ያለኝ። ከዛ በኋላ ደብል ኤሪያ ያደርገዋል። ከዛ በኋላ ሪተርን ኤሪያ ያደርጋል። ደብል መሆን አለበት፣ ሪተርን የሚያደርግልን ደብል መሆን አለበት። ዳታ ታይፓችን ደብል መሆን አለበት። ስለዚህ ሪተርን ኤሪያ ሲያደርግ ቀጥታ እዚህ ጋር ሄድና ኤሪያውን ሪተርን ያደርግልናል። ከዛ በኋላ ኤሪያ ታይምስ ሀይት ደግሞ ቫሊዩማችን ይሰጠናል። ለዛ ነው የሚያደርገው። ለሁለቱም ነው እንደዚህ ያደረኩት። ለመጻፍ ፓውዝ አድርጋችሁ መጻፍ ትችላላችሁ።
ያው የስኩዌር ኮንቴነሩ ይሄንን ይመስላል። ይሄ የሚያረጋው ሌንግዝ ታይምስ ሌንግዝ ያረጋል። ለስኩዌሩ ሌንግዝ ታይምስ ሌንግዝ ነው የሚያረጋው ለቱም ሳይ ተመሳሳይ ስለሆነ። ከዛ በኋላ ኤሪያውን ካንካትኔት ያረጋግልናል። ከዛ ኢተርን ኤሪያ ያረጋግልናል። ለስኩዌሩ ደግሞ ፓይር ስኩዌር ነው። ስለዚህ ማትስ ዳ ፓይር አኩኝ። ይሄኛው ብዙ እንደዚህ አይነት አሉ። ሲል አለ፣ ፍሎር አለ፣ ኤቢኤስ አለ፣ ብዙ አሉ። እንደዚህ ጉግል ላይ ሰርች ማድረግ ነው። ማት ጃቫ ማትስ ብላችሁ ሰርች ማድረግ ነው። ከዛ በኋላ ሁሉንም ያመጣላችኋል። ማትስ ፓይን የሚለውን ተጠቅሜ ታይምስ አድርጌ አር ስኩዌር አድርጌ ያለኝ ማለት ነው። ከዛ በኋላ ኤሪያው እንዲሰጠኝ አድርጌ ያለኝ ለሰርክሉ ሰርክል ኦፍ ኤሪያ ብሎ። ከዛ ሪተርን ኤሪያ ያደረግና ከዛ ከዚህ ጋር እንዲያባዛ ማለት ነው። ስለዚህ አሁን ሴቭ እናደርጋችሁ ሁሉንም ክላሶቻችንን ሜን ሜትዳችን ልንፈጥር ስለሆነ አብስትራክት ብለን ሴቭ እናደርገው። ሁሉንም ሴቭ ታደረጓችኋላችሁ። አንድ ፎልደር ውስጥ ነው መሆን ያለባቸው፣ ካልሆኑ አይሰራላችሁም። ስለዚህ አሁን ሜን ሜትዳችንን እንፍጠር። ሜን ሜትዳችን ላይ አውትፑት አድርገን ቴስት እናደርጋለን ማለት ነው። ስለዚህ አሁን የምናደርገው ኮንቴነር ቴስተር የሚል ክላስ እንፈጥራለን። ሜን ክላሳችን ነው። ከዛ በኋላ እዚጋ ኢንክሉድ ሜን ሜትድ እንለዋለን ማለት ነው፣ ሜን ክላስ ስለሆነ። ስለዚህ አሁን እዚህ ጋር ሁለት ኦብጀክቶችን እንፈጥራለን። እነሱም የሆኑት የሰርክል እና የስኩዌር ኮንቴነር ክላስ አክሰስ የሚያደርጉልን ነው የምንፈጥረው። ስለዚህ አሁን እንፍጠራቸው። ኦብጀክት መፍጠር ደግሞ አዲስ መንገድ አሳያቸዋለን፣ ቀለል ያለ መንገድ ዛሬ። ግን በመጀመሪያ አሁን ሁል ጊዜ በምንጠቀምበት መንገድ እንፍጠር። ሁለቱን ኦብጀክቶችን ፈጥሬ ያለኝ ሰርክል ኮንቴነር ሲዋን የሚለው ኦብጀክት ፈጥሬ ያለኝ፣ ለስኩዌር ኮንቴነሩም ኤስዋን የሚል ኦብጀክት ፈጥሬ ያለኝ። ስለዚህ አሁን ማድረገው ካልክ ቫል ብዬ የኮንቴነሩ የሱፐር ክላሱን ካልክ ቫል ብዬ የዚኛውን ሜትድ ማለት ነው የእሱን አወጣለኝ ማለት ነው። ፕሪንት አውት እንዲያደርግልኝ ያደርጋለኝ ሜን ሜትዴ ላይ። ሜን ሜትዳችሁንም ሴቭ አድርጉት መጀመሪያ። ስለዚህ እዚህ ጋር ካልክ ቫል ብለን ማንኛውም ቁጥር ትሰጥታላችሁ። ስለዚህ አሁን የሚሰጠው ሌንግዙን 4 አረጋለሁኝ፣ ሀይቱን ደግሞ 2 አረጋለሁኝ ለሲዋን። እዚህ ጋር ሲዋን ማድረግ እንዳደረሱ ሲዋን ዳ አታረጉና ከለታችኛውም ኤስዋን ብለን እንደዛው ካልኩፏል ብለን እንሰጣለን። ከዛውን ኮምፓይል አርገን ኢረር እንዳለን እና እንደሌለ እናያለን። ኮምፓይል ስታረጉ እንደዚህ አይነት ኢረር ይመጣል። ይህም ኢረር የመጣው እዚህ ጋር ኮንቴነር ክላሳችን ላይ ይሄኛውን ቮይድ ነው ያለው። ቮይድ ማለት የለብንም፣ ምክንያቱም ሁለቱም ላይ ያልነው ደብል ደብል ነው። ሁለቱም ላይ ያደረግ ነው የሰርክል ኮንቴነሩም ላይ የስኩዌር ኮንቴነሩም ላይ፣ ምክንያቱም ሪተርን እንዲያደርግልን ማለት ነው። ስለዚህ እዚህ ጋር ኮንቴነሩ ላይ አብስትራክት ክላሳችን ደብል እናደርገዋለን። ከዛ በኋላ አሁን ኮምፓይል ስትሉት ይሰራል ማለት ነው። ስለዚህ ሜን ሜትዳችን ራን ስናደርገው ይሰጠናል ሰርክል ኤሪያ ብሎ ይሄኛውን እዚህ ውስጥ ከቶልን፣ መጀመሪያ ሌንግዛችንን የሰርክሉን ኤሪያ ኦፍ ቤዝ ላይ ይገባል። ከዛ ማትስ ፓይ ይልና ሌንግዝ ዲቫይድ ባይ ቱ ያደርገዋል። አራት ሲከፈል ለሁለት፣ አራት ሲከፈል ለሁለት ያደርገዋል። ከዛ ከነሱ አንዳንድ ይወጣል። አንድ ሲባዛ በሶስት ነጥብ አንድ አራት አድርጎ ያወጣልናል ማለት ነው። ይሄ ውጤቱም ይህንን ይመስላሉ። ከዛ በኋላ መጀመሪያ እሱን ፕሪንት አውት ያደርግልናል። ከዛ ያገኘውን ቫሊዩ እዚህ ውስጥ ሪተርን ያደርግልናል ኤሪያ ብሎ። ከዛ በኋላ ኮንቴነሩ ጋር ይሄድና እዚህ ጋር ያባዛልናል ያገኘውን ኤሪያውን ያደርግና ኤሪያ ታይም ሳይት ያደርጋል። 12.5672 እዚህ ላይ ይገባል። ከዛ እሱን በኤቱ ያባዛልና ቫሊዩሙን ይሰጥልናል ማለት ነው። ቫሊዩም ካል ለስኩዌሩም እንደዛው ያደርጋል። ስኩዌሩም ላይ ብናይ 10ን ይወስዳል። 10ን ከወሰደ በኋላ ቀጥታ ስኩዌር ኮንቴነር ጋር ይሄዳል፣ ምክንያቱም የጠራ ነው ስኩዌር ኮንቴነር ብለን ነው። እሱ ጋር ይሄዳል። ከዛ በኋላ ሌንግዝ ታይምስ ሌንግዝ ያደርገዋል። የሰጠነው 10 ስለሆነ 10 ሲባዛ በ10 ያደርገዋል። 10 ሲባዛ በ10 አድርጎ ከዛ በኋላ ያገኘውን ቫሊዩ እዚህ ጋራ ያወጣልናል። 100 ነው ያገኘው፣ ስለዚህ 100 ያደርጋል። ከዛ ያገኘውን ቫሊዩ እዚህ ጋራ ሪተርን ያደርገውና ይይዘዋል። ከዛ በኋላ ተመልሶ እዚህ ጋር ይሄዳል። 100 ያገኘውን ስኩዌር ኤሪያ ኢኳል ብሎ 100 ያገኘውን 100 ሲባዛ በሀይቱ ያደርግልናል። ሀይቱ ደግሞ 5 ነው፣ ስለዚህ 500 አድርጎ ቫሊዩሙን ያወጣልናል ማለት ነው። እንደዚህ አድርገን በቀላሉ መስራት እንችላለን በአብስትራክት ሜትድ። መጀመሪያ አዲስ ክላስ የምትፈጥሩት ላይ ምን ማድረግ እንዳለባችሁ ካላወቃችሁ፣ ያ ክላስ ላይ ከጠራጠራችሁ፣ ይህ ክላስ ወይ ማታውቁት ከሆነ እንዴት እንደሆነ ሜትዱ የሚሰራው አብስትራክት ሜትድ ታደረጉትና ልክ ሌላ ክላስ ሲፈጥር ሁን በግሩፕ የሚሰሩ ከሆነ ሌላ ሰብ ክላስ የሚፈጥር ከሆነ ኤክስቴንድ ሲያደረገው ያንን ክላስ የግሩፕ ውስጥ ያለው ሰውዬ በደንብ ይሰራላችኋል ማለት ነው ሜትዱን። ወይም እናንተ ደግሞ ሌላ ጊዜ ላይ መስራት ትችላላችሁ። ሌላም ደግሞ እንዳረሱት ከዚህ በኋላ ሜትድ ልፈጥሩ ከሆነ እንዳረሱ ከፈለጋችሁ ኤክስቴንድ ታደረጉታላችሁ። ከዛ በኋላ እሱን ጽፋላችሁ ያወጣልናል ማለት ነው። ኦብጀክት ፈጥሩም ደግሞ እንደዚህ መጻፍ ትችላላችሁ። ሰርክል ኮንቴነር የሚለውን ትታችሁት ሱፐር ክላሳችሁ ኮንቴነር ነው። ስለዚህ ኮንቴነር ብላችሁ ሲዋን ብላችሁ ኢኳል ብላችሁ ኒው ብላችሁ ሰርክል ኮንቴነር ማለት ትችላላችሁ። ምክንያቱም ፓረንት ክላስ ከሆነ ይሄኛው እንዳለ ኤክስቴንድ ስላረጉ ከዚህ ውስጥ ስላረጉ ልክ ቴስተሩ ላይ ኒው ብላችሁ ሰርክል ኮንቴነር ስታረጉ
ችግር የለውም አለው። ሁለቱንም አብጀክት መፍጠር ትችላላችሁ እንደዚህ በቀላሉ። ከዛ በኋላ እዚህ ጋር መጣችሁ ሌላ አብጀክት መፍጠር ከፈለጋችሁ ስኩዌር ኮንቴይነር እንትን የሚወስድ ከፈለጋችሁ C1 ትሉታላችሁ። ከዚህ ተመሳሳይ አብጀክት ትፈጥራላችሁ። ምክንያቱም የአብጀክት ሁለቱንም ሰርክሉንም ማወቅ ከፈለጋችሁ ስኩዌሩንም ማወቅ ከፈለጋችሁ C1 C1 ታረጋላችሁ። ተመሳሳይ ስም ከዚህ ኮምፓይል ስታረጉም እዚህ ጋር ያለውንም C1 ማለት አለባችሁ። እሱ እንዳረሱ ከዛ በኋላ ኮምፓይል አርጋችሁ ራንስ ታረጉት እንደዚህ መጻፍ ትችላላችሁ ማለት ነው። በቀላሉ እንደዚህ ማድረግ ትችላላችሁ አብጀክት ኔምስ ፈጥሩ። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ጥያቄ ካላችሁ ethiogeeks.blogspot.com ላይ መጠየቅ ትችላላችሁ፣ ኮሜንትም ላይ መጠየቅ ትችላላችሁ። ethiogeek.com ላይ የተለያዩ ኩዊዞች አሉ የተዘጋጁ፣ እነሱን ሄዳችሁ መውሰድ ትችላላችሁ። በደንብ ጃቫ እውቀታችሁን እንዲጠናክር ከፈለጋችሁ ሰብስክራይብ ማድረግ እንዳደረሱ። ቪዲዮ ከተመቻችሁ ላይክ አድርጉት፣ ካልተመቻችሁ ዲስላይክ አድርጉት። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ስላያችሁልኝ አመሰግናለሁኝ። ቴንክ ዩ ቻው።